በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት በመላ አፍሪካ የወንድማማችነትና የእህትማማችነት ጽንሰ ሀሳብ እንዲስፋፋና በአፍሪካ አንድነት ድርጅት ምስረታ ኢትዮጵያ የነበራትን ጉልህ ድርሻ ወደ አዲሱ ትውልድ እንዲሻገር ታሳቢ ያደረገ የመጀመሪያው የአፍሪካ ወጣቶች ጉባኤ በአዲስ አበባ የአፍሪካ ህብረት አዳራሽ መካሄድ ጀምሯል። 70% የአፍሪካ ዜጎች ወጣቶች መሆናቸውን የጠቀሱት በመድረኩ ላይ የተገኙት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ይህም አህጉሪቷን የወጣቶች አህጉር ያደርጋታል ብለዋል። የመጀመሪያው የአፍሪካ ወጣቶች ጉባኤም ዘርፈ ብዙ ፋይዳ እንዳለው ገልጸዋል። This occasion is designed to bridge our past experience with our future leaders and to keep Pan-Africanism high on our agenda. ይህ ሁነት ያለፈውን ልምድና የወደፊቱን ለማገናኘት እንዲሁም የፓን አፍሪካኒዝም አጀንዳ ከፍ ብሎ እንዲቀመጥ ያደርጋል። አሁን ላይ አፍሪካ በርካታ ማህበራዊ፣ ፖለቲካዊና የጸጥታ ተግዳሮቶች እየገጠሟት ነው። ከበርካታ ችግሮች ውስጥም ድህነት፣ የመልካም አስተዳደር ችግሮችና ሙስና አህጉሪቱን እየፈተኑ በመሆኑ ያለ ምህረት መታገል ይገባል። ወጣቶችን በማብቃትና በማስተማር እነዚህን ችግሮች መቅረፍ ያስፈልጋል። our continent. ጉባኤው ወሳኝ በሆኑ የአፍሪካ ጉዳዮች ላይ ለመመካከርና ልምድ ለመለዋወጥ ያግዛል ያሉት አቶ ደመቀ በተለይም ኢትዮጵያ በ10 ዓመቱ የልማት እቅድ ውስጥ ለወጣቱ ከፍተኛ ትኩረት መስጠቷን ገልጸዋል። As far as Ethiopia is concerned, its national youth policy recognizes the potential and actual contribution of the youth in የኢትዮጵያ ብሔራዊ ፖሊሲ በሀገር ግንባታ የወጣቶች ሚና የጎላ እንደሆነ አስቀምጧል። በ10 ዓመቱ የኢትዮጵያ የልማት እቅድም የወጣቶች አመራርነት ተሳትፎና ውሳኔ ሰጭነት ቁልፍ ቦታ ተሰጥቶታል። ሁሉም ልማቶች ወጣቶችን ማዕከል ያደረጉ መሆን እንዳለባቸው የኢትዮጵያ መንግስት ይሰራል። አሁን ላይ በብሔራዊ የወጣቶች በጎ ፈቃድ አገልግሎት ወጣቶችን በስፋት እያሳተፍን እንገኛለን። ዩዝ Voluntarism under the National Youth Voluntary Service Program. ባለፉት 3 ወራት ብቻ ኢትዮጵያ ከ19 ሚሊዮን በላይ ወጣቶችን በክረምት በጎ ፈቃድ በማሳተፍ ከ49 ሚሊዮን በላይ የህብረተሰብ ክፍሎችን ተጠቃሚ ማድረግ መቻሏን አብራርተዋል። የኢትዮጵያ አረንጓዴ አሻራ መርሃ ግብርም ለተሞክሮ የሚሆን ተግባር መሆኑን ጠቅሰዋል። An initiative launched in 2019 with an aim to combat የአየር ንብረት ለውጥ ተጽዕኖን ለመከላከል ኢትዮጵያ በፈረንጆቹ 2019 በጀመረችው የአረንጓዴ አሻራ መርሃ ግብር ከ20 ሚሊዮን በላይ ዜጎች ተሳትፈው ባለፉት 4 ዓመታት ብቻ ከ25 ቢሊዮን በላይ ችግኞች ተተክለዋል። በዚህም ወደ 800 ሺህ ዜጎች ጊዜያዊና ቋሚ የሥራ ዕድል አግኝተዋል። በዚህ ጉባኤም ይህን ተሞክሮ በማጋራታችን ኩራት ይሰማናል። To share the Green Legacy Initiative with all of you at this summit. የአፍሪካን መጻኢ ዕድል ለመወሰን የአፍሪካ ወጣቶች ወሳኝ ሚና መጫወት እንዳለባቸውም አቶ ደመቀ አሳስበዋል። የአፍሪካ ህብረት ኮሚሽን ምክትል ሊቀመንበር ዶክተር ሞኒክ በበኩላቸው ወጣቶች የአህጉሪቱ ወሳኝ ሀብት መሆናቸውን ህብረቱ ይገነዘባል ብለዋል። እንደዚህ አይነት የትውልዶች ውይይት ያስፈልጋል ያሉት ዶክተር ሞኒክ ወጣቶች የዛሬና የነገ መሪዎችና የልማት አንቀሳቃሾች በመሆናቸው ትኩረት ሊሰጣቸው ይገባል ነው ያሉት። We must invest in them. There is no better investment in the human capital than education and health. በወጣቶች ላይ ኢንቨስት ማድረግ አለብን። በሰው ሀብት ዘርፍ ትምህርትና በጤና ላይ ከመስራት የተሻለ ስራ የለም። በፖሊሲዎችና በፕሮግራሞች ውስጥ የወጣቶችን ጉዳይ ማካተት ይገባል። በወጣቶች መሪነት ላይ እምነት ሊኖረን ይገባል። በመጨረሻም በሀገራችን ሰላምና መረጋጋትን በመፍጠር ወጣቶችን ልንጠብቃቸው ይገባል። Ensuring peace and stability on our continent. የውይይት ውጤቱ ለአጀንዳ 2063 ስኬት ጠቃሚ መሆኑን የገለጹት ምክትል ሊቀመንበሯ የአፍሪካ ወጣቶች በሚያጋጥማቸው ችግሮች ላይ በመወያየት የተባበረች ሰላማዊና የበለጸገች አፍሪካን እውን ማድረግ እንደሚገባ ጠቅሰዋል። የአየር ንብረት ለውጥ ተጽዕኖን ለመከላከል በፈረንጆቹ 2019 የአረንጓዴ አሻራ መርሃ ግብርን በመጀመር ባለፉት 4 ዓመታት 25 ቢሊዮን ችግኞችን በመትከል የጠፉ ወንዞችና ሐይቆች እንዲመለሱ መደረጉን የጠቀሱት የኢትዮጵያ ወጣቶች ሊግ ፕሬዝዳንት አስፋው ተክለ በሂደቱም ወጣቶች ከፍተኛ ተሳትፎ ማድረጋቸውን በመድረኩ ገልጸዋል። ከዛሬ 59 ዓመት በፊት የቀደሙ የአፍሪካ መሪዎች የአፍሪካን አንድነት ለማጠናከርና የአህጉሪቱን ችግሮች ለመፍታት የጀመሩት ጥረት ዛሬም ድረስ በተሳሳተ መንገድ በአፍሪካ ሀገራት ላይ ጫናዎች እየተደረጉ እንደሚገኙ ተናግረዋል። Currently, Ethiopia is under severe pressure for the last consecutive years. በአሁኑ ወቅት ኢትዮጵያ በከፍተኛ የውጭ ጫና ስር እያለፈች ነው። በህወሓት ኃላፊነት በጎደለው ፕሮፓጋንዳ
ኃላፊነት የጎደለውና አሳፋሪ ክሶች በኢትዮጵያ ላይ እየተደረጉ ነው። ይህ የፖለቲካ ዓላማ ያለው የምዕራባውያን ክስ የወደፊቱን የአፍሪካና ኢትዮጵያ ስኬት ለማስተጓጎልም ነው። እናም እኛ አፍሪካውያን በጋራ ጉዳያችን ላይ ስንተባበር በጥንካሬያችን ብዙ ማሳካት እንችላለን። And helps us achieve much. ኢትዮጵያ ከአረንጓዴ አሻራው በተጨማሪ በበጋ ስንዴ መስኖም እያመጣቸው ያለው ውጤት ለተሞክሮ የሚሆን መሆኑን ጠቅሰዋል። ከጥቅምት 19 እስከ 21 2015 ዓ.ም በሚደረገው የመጀመሪያው የአፍሪካ ወጣቶች ጉባኤ ላይ ከተለያዩ የአፍሪካ ሀገራት የመጡ ወጣቶች እንዲሁም ተጋባዥ ዲፕሎማቶች እየተሳተፉ ነው። የመድረኩ ተሳታፊዎችም የኢትዮጵያን ገጽታ የሚያሳዩ ግዙፍ ፕሮጀክቶችንም የሚጎበኙ ሲሆን በጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት ለቀድሞ የህብረቱ ታጋዮች ሽልማት ይበረከትላቸዋል ተብሎም ይጠበቃል።